የፓርቲውን ያለፉት 4 አመታት የስራ እንቅስቃሴ ላይ የገጠር ልማት ቁጥር 1 መሰረታዊ ብልጽግና ፓርቲ አባላት ኮንፈረንስ አካሂደዋል። ኮንፈረንሱን በንግግር የከፈቱት በመከተል ርዕሰ መስተዳድር ማረክ የገጠር ልማት ዘርፍ አስተባባሪና የግብርና ቢሮ ኃላፊ አቶ ኡስማን ሱሩር ፓርቲው የሀገሪቱን ግብርና ለማዘመንና የምግብ ዋስትናን ለማረጋጋት በትኩረት እየሰራ እንዳለ ገልጸው በተለይም በመስኖና በመኸር ምርት ጥሩ ምርታ መታየቱንም ገልጸዋል። ግብርናችንን በማዘመን የምግብ ዋስትናችንን ማረጋጋት ወሳኙና ቀዳሚው ተግባር ነው። በመስኖና በመኸር ምርት ያሰራር ማሻሻያዎችንና የተለያዩ ቴክኖሎጂዎችን በመጠቀም ምርትና ምርታማነትን መጨመር፣ ከስንዴ እርዳታ የተላቀቀ የግብርና ኢኮኖሚ መገንባት አለብን ብለን በመንቀሳቀሳችን በርካታ አኩሪ ውጤቶችን አምጥተናል። በክልላችን ለብዙ ዓመታት ያልተሞከረና የግብርናው ዘርፍ የአርሶ አደሩን ኑሮ ለማሻሻልና የተለያዩ የብድር ማዕቀፎችን በማዘጋጀት ግብርናውን በሁሉም መስክ ለማዘመን የተጀመረውን ስራ አጠናክረን የምንቀጥልም ይሆናል። በኮንፈረንሱ በተከናወኑ ተግባራት ላይና የብልጽግና ፓርቲ መተዳደሪያ ደንብ ማሻሻያ ላይ ጥናታዊ ጽሑፍ ቀርቦ ውይይት የተደረገበት ሲሆን ከመድረኩም የተለያዩ ሀሳቦች ተነስተዋል። ኢትዮጵያ ህዝቧን ለማገልገል ዝግጁ እንደሆነች ጭምር የሚያሳይ ጽሑፍ ነው ዛሬ የቀረበልን። ከዚህ አንጻር እንደሚታወቀው ብዝሃነት ያለባት አገር፣ በርካታ ፈተናዎችን የተሻገረች አገር በቀጣይ ልዕልናዋን የምታረጋግጥ መሆኑን ጭምር የሚያመላክት ጽሑፍ ነው የቀረበው። ስለዚህ በአጠቃላይ የተሻሉ ነገሮች ከፊት እንዳሉ የሚያመላክት እንደሆነ ከሰነዱም ያየንበት ነገር ነው ያለው። በየትኛውም መመዘኛ ቢመዘን ካለፉት ምርጫዎች የተሻለ ምርጫ ነው። ነገር ግን አብሶሉት ነው ብሎ ብልጽግና ማላለም ቀጣይ እያሻሻለ የምንሄድበት ታዳጊ እንደመሆናችን መጠን ትላልቆቹም ላይ የምናያቸው ግድፈት የሚመስሉ ሆን ተብሎ የተሰሩ ስራዎች አልፈን ምርጫውን በአሸናፊነት ተወጥተናል። ከዚህ ውጪ አርሶ አደር እያንዳንዱ ማሳ ግዴታ አለበት፣ ማረስ አለበት። ሁሉም ሰው በተሰለፈበት በሚገባ ውጤታማ ስራ ለመስራት ካልተነሰን ኮንፈረንስ ብናካሄድ መንገዶች ናቸው እነዚህ። ይሄ ነገር በጣም ጥሩ ነው፣ መንገድ ነው። ይሄ ኮንፈረንስ ማካሄድ ለለውጥ ሊያነሳሰን ከሆነ በጣም ጥሩ ነው። አገርን ከብተና ለማዳን የቆዩና የነበሩንም ቁስሎችን ለማረም እየወሰደ ያለው እርምጃ ላይ ያው መተንተኑ አንድ ቀንም አይበቃም። በርካታ ስራዎችን እየሰራ ነው። ይሄን ሁላችንም ሪኮግኒሽን እውቅና መስጠት ያለብን የዚህ ፓርቲ አባል በመሆናችን እጅግ በጣም ደስ ሊለን የሚገባ ጉዳይ መሆኑ ይታወቃል። የገጠር ልማት ቁጥር 1 መሰረታዊ ፓርቲ አባላት ላነሷቸው ሀሳቦችና ጥያቄዎችም ምላሽ ሰጡት የክልሉ ግብርና ቢሮ የእርሻ ዘርፍ ኃላፊና የቢሮ ምክትል ኃላፊ አቶ ዳንኤል ዳምጠው ፓርቲው የለውጥ አስተሳሰብን አንግቦ እየተንቀሳቀሰ ያለ በመሆኑ ተግዳሮቶች ቢኖሩበትም በቀጣይ እንደሚፈቱም ጠቁመዋል። ብዙ ነገሮች አገር ላይ በርካታ ጉዳዮች ነበሩ። ከኑሮ ውድነት ጋር ተያይዞ፣ ከጸጥታው ጋር ተያይዞ፣ ከፍትህ ስርዓቱ ጋር ተያይዞ፣ ከተለያዩ መንገዶች ጋር ተያይዞ ያቺ ምዕራፍ ሙሉ በሙሉ እንደ ሀገር የመደፍረስ ወቅት ውስጥ የነበርንበት ነው። ግን በነዛ በመደፍረስ ወቅት ውስጥ ስኬቶች ነበሩ። ስለዚህ ስኬቶቹን የተዘረዘሩት ቀጥሎ ደግሞ ተግዳሮቶች ነበሩ። ፋይናሊ ደግሞ ተግዳሮቶች ነው የተቀመጡትና ስኬት የሚጋጭን የተባለው ነገር በዛ ኮንሰፕት አይደለምና ያንን በዛ ልክ ቢወሰድ ጥሩ ነው። ኮንፈረንሱ ከመሰረታዊ ፓርቲ አባላት 5 አባላትን ለፓርቲ ጉባኤ በመምረጥ ተጠናቋል።